ሰላም ጠና አስጥልኝ ውድ ተመልካቾቻችን። ይህ ዘውትር ቅዳሜ ምሽት በካሌ መልቲሚዲያ ፕሮዳክሽን እና በናሆ ቴሌቪዥን ትብብር የሚቀርብላችሁ የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው። የዛሬው እንግዳይ ዲዛይነር ሳራ መሐመድ ናት። የህይወትና የስራ ልምዷን ልታካፍለን መሰናዷችንን አጠናቀናል። መልካም ቆይታ ይሁንላችሁ። የዘመን ቅብብሎሽ ሳራ ወደ ዲዛይን ሙያ ለመግባት ምክንያት የሆናት እናቷ የጨርቃ ጨርቅ አስመጪና አከፋፋይ ስለነበሩ እዛ የሚተራርፈውን ጨርቆች በመቆራረጥ ነው ወደ ዲዛይን ለመግባት እንትን ያለችው ይባላልና፣ እስኪ የእውነትም ምክንያት ሽሱ ነው? አዎ፣ ሳምፕሎች ይተርፋሉ። እሷ አምጥታ ስታስረክብ ሳምፕል ጨርቆች ይተርፋሉ። እና ሳምፕል ጨርቆች ተለብጠው ነው የሚመጡት። ልክ በሜትር ተኩል ነው የሚመጡት። እና እነዛ ምንም አይሆኑም ወይ ለዛላ የሚረከብህ ሰው የተወሰነ ሰጠውና በዛ አምጣልኝ ብሎ ነው እንጂ አሰጠው መልሰ። እነሱን በመስፋት ቤት ውስጥ የራሴ ልብስ በመስራት እንደገና ደግሞ እሷም ደግሞ ታበረታታኝ ነበር እና ወደ ትምህርት ቤት ወደ ልብስ ቤት ትምህርት ቤት ላከች። ክረምቱን እማራለሁ እዛ። እንደዛ የሆነ በቃ የራሴ ልብስ በመስራት እዛው ድሬዳዋ ውስጥ ሀይ ስኩል የትምህርት ቆይታሽ በኋላ ሀረማያ ዩኒቨርሲቲ የመግባት እድሉን አግኝተሽ ነበረ። ነፍስያሽ ወደ ዲዛይኑ አመዝና አቋርጠሽ ወጥተሻል። እና እስኪ የዛን ጊዜ የነበረውን በእናቴ ኃይል ነው ይሄ የሚሆነው። እና እኔ ደግሞ አልፈልግም ነበር በዛን ጊዜ። ያው ልጅ ነኝ፣ ልጅነትም አለ። የልጅነት ጓደኞች ደግሞ የሚመክሩ የምትፈልገው እንድታደርግ ነው። እና ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ በሞድሊንጉ ሙያ ቀጠልኩኝ ማለት ነው። ሞድሊንጉ ስቀጥል በዛ ወቅት የነበሩ ዲዛይነሮች ነበሩ እና ስራቸውን በጣም አፕሪሼት አደረግ ነበረ። እና ግን ብዙ ጊዜ ለራሴ ነበር እየሰራው የሚሄደው። አንዳንድ ቁንጅና ውድድሮች ምናምን ሲኖሩ ለራሴ የሰራ ነበር። እና ከዛ ነው ወደ በደንብ አጥብቄ የመጣሁት ዲዛይኒንግ እንድወደው ያደረገኝ። እዚህ መጥቼ አይኔን ከፈተልኝ ምን ያህል ዲዛይኒንግ እንደነበረ። ከዛ በኋላ እንደገና ወደ ፈረንሳይ፣ ወደ ሳውት አፍሪካ፣ ወደ የሀገራቱ ሲሄድ ሞር ኢንተርስቴ እየመጣ ሞዴሊንግ ውድድር ወደ አዲስ አበባ መጥተሽ ሸራተን ላይ የተደረገ ውድድር ነበር። ትልቅ ገጠመኝ አለች እሷ ላይ እንትኑ ሸራተን በጣም አምሮኝ የመጀመሪያ ጊዜ ነው ሸራተን ሆቴል የሚያል ሳይ። ድሮ ልጆኜ ሳውዲ ስለነበር ብዙም ትዝታ የለኝም። 5 ዓመት 6 ዓመቴ ስለነበር ይሄ ግን ማለት ትልቅ ሆኜ ሸራተን የሚያል ሆቴል ማየት ለኔ ብርቅ ነበረ። እና ስዞር መታጠቢያውን ስለነካካ ሻምፖ አለች ፕረስ ሻምፖ እሷ ላይ በጣም ስንቦጫረቅ እግሬን ሳጥብ እጄን ሳጥብ መታጠቢያ ቤት ውስጥ ሆነሽ ቶፕ ቴን ተመርጦ ሲያልቅ ነው የወጣሽ። ወጣው በቃ እሱ ነው። እና ለእኔ በቃ ምልብ ብርቅ ነበረ። ውድ ተመልካቾቻችን፣ ይህ የምትከታተሉት ያላችሁት የዘመን ቅብብሎሽ የተሰኘው ፕሮግራማችንን ነው። የዛሬው እንግዳዬ ዲዛይነር ሳራ መሐመድ ናት። እንዲህ ደስ የሚል ቆይታ ላይ ነው ያለ ነው። አብረን እንቆይ። የዘመን ቅብብሎሽ ሳራ፣ ለሞዴሊንግ ስራ ወደ ፈረንሳይ ተጉዘሽ ነበረ። የታወቀች ሀገር ነው በፋሽን ሙያ ላይ። ለዛሬ ማንነቴ እዛ ያሳለፍኩት ጊዜ አስተዋጽኦ አለው ወይ ብለሽ ነው የምታስቢው? ይህንን አስተዋጽኦን እንዴት ነው ልትገልጩ? ፈረንሳይ በጣም የምታምር አገር ናት፣ በጣም ቆንጆ ናት። እና ሁሉ ነገር አርቲስቲክ ነው፣ የሚሰለችህ ነገር የለም። በሙሉ ከተማው ጠቅላላ ማለት ፋሽን ላይ ስትመጣ ፈረንሳይ ሀገር ፋሽን ቻሌንጅ አድርጎ ጥቁሮች ወደ ቢዝነሱ ለመግባት በጣም ከባድ ነው። ግን ፋሽን የደረሰበትን ነገር አይቼባታለሁ ፈረንሳይ ሀገር። ሌላ ዋይ ለምን እኛስ ዋይ ኖት ኢትዮጵያኖችስ ለምን አንድ ስቴፕ ወደፊት አንመጣም? እነሱ በጣም ሰማይና ምድር ያርቀት ነበረ በዛን ጊዜ። እና ለምን አንድ ስቴፕ ወደፊት አንመጣም የሚለው ነገር በውስጤ ጉጉት እየፈጠረብኝ መጣና ለምን ይሄ ነገር ሌሎች ኢትዮጵያኖች ቢያውቁትስ ምን ትልቅ ጥቅም ያለው አሁን እንደምናየው እና ቢያውቁትስ የሚለውን ነገር ወሰንኩ። እዛ ሆኜ ነው የወሰንኩት። እና እኔ ብመለስ አይ ቲንክ ለተወሰኑ ዜጎች መፍትሄ ይሆናሉ ብዬ አሰብኩ። ማለት ፋሽንን አንድ ስቴፕ ከሚያመጡት ውስጥ ይሆናሉ ብዬ ስላሰብኩኝ እንድወስን አደረገኝ። አንድ ፋሽኑን ኢንዱስትሪ ከፍተኛ መሆኑን አየሁባት። ሁለተኛ ነገር ለጥቁሮች ገበያ የለም፣ ማርኬት የለም፣ እሱን አየሁባት። ከዛ ያለውን ነገር ይዤ ኢትዮጵያ ብሄድ የተሻለ ነው የሚለውን ነገር አሰብኩና ወስኜ መጣሁ። በፈረንሳይ ቆይታሽ በሞዴሊንጉ አይ ቲንክ ወደ 2 ዓመት ቆይታ አድርገሻል ፈረንሳይ ላይ። ቻሌንጂንግ ነው በጣም
ቀላል አይደለም ፈረንሳይ ሀገር ምክንያቱም እኔ 0 ማይነስ ነበር 0 ማይነስ ማለት ከዚህ ኪሎ ላይ ወደ 30-35 ኪሎ ቀንሰ ነው በጣም ቀጭን ነበርኩና ሂፕ ይሄ ዳሌ ቅርጼ ወጣ ያለ ነው እንደዚህ መቀመጫ ይወጣ ያለ ነው እና በቀጭን ሆኜ ያ ነገር የጎላ ነው እሱ ነገር ለዛ ማርኬት አይሆንም ፍላት ነው ስቲክ አፍሪካን ሼፕ ምን ነው ነው ይሄ ነው ስቲክ ሞዴል የሚባለው ወይ ደግሞ ባናና ሼፕ የሚባለው ነው ባናና ሼፕ ምንም ነገር የሌለው ልብሱን በደንብ አርጎ አውርዶ የሉ ልብሱን ፓተርን ከላይ እስከ ታች የሚያስ ከፈረንሳይ መልስ እንግዲህ ኔክስት ዲዛይን የሞዴሊንግ እና የዲዛይን ትምህርት ቤት ነው የተከፈተው እስኪ ስለሱ መስራታ ለምን የከፈትሽበትን አላማ ሰውና ፋሽንን አብሮ አዳፕት እንዲያረጋው የሚለውን ነገር እየሰራው መጣው ከዛ ሞዴሊንግን አስተምራለሁ ዲዛይኒንግ ዲዛይነሮች አሉ ተማሪዎች አሉ ስለዚህ በዛ ያደረኩኝ ኢቨንት ኦርጋናይዝ ያደረኩኝ ፋሽን ሾው አንድ ስቴፕ ወደፊት የሚሄድ ነገር እንዲያጓጓ ለማድረግ እየሰራው መጣው ከዛም በኋላ ይሄኛውን ስራ ሰራ የኔ አላማ ውስጥ የነበረው እንዳልኩ ዲዛይኒንግ አንድ ስቴፕ ይዞ መሄድ ዲዛይነሮች የኛን ልብሶች የኛን አልባሳት የኛን ዲዛይነሮች ለዓለም ማስተዋወቅ ነበር ፕላን የነበረውና እግዚአብሔር ይመስገን እስካሁንም እንደዛ ያደረኩ ነው ያለሁት በዛን ወቅት ላይ ኔክስት ዲዛይን ሲመሰረት አላማዬ በትምህርት እና በስራ ልምድ የሌላቸውን ሴቶችን በመመልመል በዚህ ዘርፍ ላይ ተጠቃሚ እንዲሆን ማድረግ ነው ስቲ ሰምቼ ነበርና እሱን አላማ አሳክቻለሁኝ ብለሽ ታስቢያለሽ እንዳቅሜ አሳክቻለሁ ብያስባለሁ ምክንያቱም ብዙ አይደል የሆኑ ሴቶች አሉ በየቤቱ እና ምን እንደሚፈልጉ ምን እንደሚሰሩ ራሱ ማያቅ ሴቶች አሉና ወደዚህ ሙያ ሲገቡ ይወዱታል እኔ ኢኒሼቲቭ ልኛለን ምን ወስላቸው ብትገቡ የሚለው ምን እንግኛ ስራ 40-60 ነው 60% ከፋይ ተማሪ ስናገኝ 40% ሪኢንቨስት ነው ማለት አቅም የሌላቸው ላይ ነው የምናወጣው በደንብ አድርገን የምናስተምራቸውና ለቁም ነገር እንዲበቁ ማድረግ ነው ተማሪዎቹ ለቁም ነገር የምታበቃቸው የምደክምባቸው ተማሪዎች አሉ እነሱ ደግሞ ወጥተው ፍሩታቸውን ስታይ የሚቀጥለው ደግሞ ሲመጣልህ ማን ነው ብለህ ትመረምራለህ ማን ነው ይሄን ነገር ፓፕ ሊያረገ የሚችለው ማለት ጥበበኛ ሴቶች አሉ በጣም እና እነዛ ሴቶች ሲመጡና አድሉን አግኝተው ኢቭን ከፍለውም ሲማሩ እንዴት ነው ከነሱ የሚወጣው ጥበብ ነው ማለት በቃ አዳዲስ ነገር ነው የሚፈጥሩት እነሱ ሴቶች አንድ ስቴፕ ይዘህ የምትሄድበት ነገር አለና ቢያንስ እኛ ጋራ 75% እንደዚህ አይነት ሴቶች አሉ 25%ዎቹ ለምን እንደመጡ ራሱ አያውቁትም ብሎ መመላለስ ነው ወሬ ማውራት ነው እንደዚህ አይነት ሴቶችም አሉ ግን አማጆሪቲው እንደዚህ ስለሆነ ለነዛ ስትደክምና እነሱ ሲወጡ ለሚቀጥሉት ተስፋ ይሆናል ለምን እነዛ ወጥተው ስራ ላይ ገብተዋል ስራቸውን አይተሃል ገብቷል እና እንዲህ አይነት ባላንሶችን ነው የመስራት አላማዬ የነበረውና ተሳክቶልኛል እግዚአብሔር ይመስገን ሳራ ከሞዴሊንግ ስልጠናው ባሻገር የልጆቹን ሰብእና በመገንባት ላይ ትልቅ ስራ ትሰራለች ኢቭን ሞዴሊንግ ላይ ያሉ ሴቶችን የሚውሉበትን የሚያመሹበትን ሁሉ እስከ መቆጣጠር ደረጃ እዛ ድረስ ሁሉ ትሄዳለች ይባላልና አሁን እንደዛ ነበርኩ ማለት አሁን የምትቆጣጠረው ጀነሬሽን አይደለም አሁን ያለው ጀነሬሽን ትንሽ ቀደም ያሉት ልጆች ግን በጣም በቃ ባይንድ ናቸውና ዋለናት ነው መነግልስ ትለውንካ የሚፈራስ ነበርና አሁን ኢትስ ኦኬ ላይክ ነው የሚለው ኢትስ ኦኬ ጀነሬሽን ላይ ደርሰናል አሁን ያለንበት ላይ ከዚህ ቀደም ግን የነበሩት ሞዴሎች በጣም ነበር የሚፈሩት ስትሪክት ነኝ አመጋገባቸው ብርጭቋ ያያዛቸው አቀማመጣቸው ከሰው ጋር እንዴት ያወራሉ ገብቷል ብዙ ነገራቸውን ኮንትሮል አድርግ ነበር ማለት በደንብ አድርገ ሼፓር ፎርክ እና ናይፍ መያዝ አይችልም የኛ ልጆች ኢትዮጵያኖች በብዛት ኮዝ በዛ ስላላደገ ገብቷል እና ለሆነ ስራ ስለልካቸው አጠቃለሉንም አይችሉበትም ወይ ማጠቃቀሙንም አይችሉ እሱን እንዴት ይጠቀማሉ ጸጉራቸው እንዴት ያጸዳሉ ፊታቸው እንዴት ፕሬዘንታብል ይሆናሉ የሚለውን ነገር ሙሉ ለሙሉ ነው ምንገባው ስንገባ ሞዴሊንግ ላይ ስናስተምርና አሁን ያለው ነገር ግን ምንድነው በቃ ፋሽን ሾው ስቴጅ ላይ ይሰራሉ ከዛ በኋላ ላጥ ይላሉ ከዛ በኋላ ያመሻሉ ማለት እንዴ አይነት ነገሮች አሉ። ከሱ ደግሞ በተስተካከለ ስብእና የምትሞረዳቸው ሞዴሎች አሉ። ኔጋ ያሉ ሞዴሎች አሁንም ቢሆን ስብእናቸው በደንብ ነው የሚወረደው። ዲሲፕሊን መሆን አለበት። እኔ በዲሲፕሊን አምናለሁ። ኢትዮጵያ ብዙ ጊዜ ጨዋ ባህል ነው ያለው ይባላል እና መገለጫችንም ነው። ያ ባህል እንዲቀጥል በጣም ነው ጥረት የማደርገውና ለዚህ ደግሞ ቤተሰቦች ደግሞ በጣም ፖዚቲቭ ናቸው። ከጭፈራ ቤት ደብድቤው ላሰጣቸው አሁን አለቃቸውም በቃ አያመሹም። ለዚህ አሁን እኮ የባር ፋሽን ሾው ተጀምሯል። ባር ውስጥ ፋሽን ሾው ተጀምሯል። መጠጥ ቤት ፋሽን ሾው ተጀምሯል። ለጠጪው አጣጭ ሆኜ እኔ ፋሽን ሾው መስራት ማለት
የወረደ ነው ገብቷል ለኔ በጣም የወረደ ነገር ነውና እንዲህ አይነት ነገር ስለተጀመረ አሁን የምሰራው ከማን ጋር ነው የሚለው ነገር ለግ ማወቅ ያስፈልጋል እሱ ነገር ግን ሙያውን አይገለውም አንዳንዶች እንደ ፕሮሞሽን ይጠቀሙበታል እዛ መጥጥ ላይ ያለ ሰው ሲያይላቸው እና ብለ ያስባሉና እኔ ግን የሚመስለኝ ባሩ ለማስተዋወቅ የሚደረግ ነገር ነው ፐርፐዙም እሱ እንጂ ፋሽኑን ፕሮሞት ለማድረግ አይመስለኝም በጭራሽ አይመስለኝም እንደ ፕሮፌሽን አይመስለኝም ሴቶቻችን ወደ አረብ ሀገር የሚያደርጉትን ጉዞ በመቃወም ግንባር ቀደም እንደሆነች ትታወቂያለሽ እና እንደውም አንድ ወቅት ላይ ውጭ ጉዳይ መስሪያ ቤት ሁሉ ሄደሽ ወደዛ የሚደረጉትን ጉዞዎች እንዲቆሙ ሁሉ እኔ ጋር ሁሉ መተው ሰልጥነው ስራ ሲይዛቸዋለሁኝ ሁሉ ብለሽ ነበርና እስኪ እሱ ላይ የምትሰሪው ነገር እንስማ አንድ ጊዜ ትዝ ይልህ እንደሆነ ፓስፖርት ቀጠሮ 2 ወር 4 ወር ምናምን ትቀጠራለህ ይሄ የሆነበት ምክንያት በአንድ ልጃገረድ ሴቶች እየሄዱ እዛ ኢሚግሬሽን ጋር ሲሰለፉ ነው መታቸውና በጣም ያሳዝናል በጣም ነው አንጀት የሚበሉት ጭራሽ ወንድሞቻቸው ናቸው ሄደው ሰርተው እንዲልኩላቸው የሚፈልጉት የልጆቹን ፍላጎት ላይሆን ይችላል ፎሽ የሚደረጉት ግን እንትና 3 ቆርቆሮ ቤት ለወንድሟ አሰራች እንትና ባጃጅ ለወንድሟ አላከች ይባላል በዚህ ምክንያት እነዚህ ልጆች እንዲሄዱ ይደረጋል በወንድሞቻቸው ተጽዕኖ ይጅና እንትና አርግ ይገብታል ለቤተሰብ ነው የሚላከው ይሄ ግርድናውም እኮ ለቤተሰብ ነው እንጂ ራሷን እንድትችል ብቻ አይደለም እና ይሄ ከፍተኛ ተጽዕኖ ነውና በቃ ወንድሞቻቸው እንዳይጠቀሙባቸው ቤተሰቦቻቸው እንዳይጠቀሙባቸው ጫዋለው ይጅ በቃ እንዳይሄዱ ውድ ተመልካቾቻችን የዘመን ቅብብሎች የተሰኘ ፕሮግራማችን ነው የዚህ ፕሮግራማችን ዋና ዓላማ ሁሌም እንደምንለው ያሉትን ለማበርታት ቀደምቶች መዘከር ተገቢ ነው የሚል ነው ስለሆነም ለዛሬ ያንድ የክብር እንግዳችንን አጭር ዶክመንተሪ ተከታትለን እንመለሳለን እባክሽ ሳሪ በትጋብዥልኝ ተመልካቾቻችን ይሄንን የቀደሙ ዲዛይነሮች ስራ እንድታዩ እንጋብዛችኋለን የነሱ መኖር ለዛሬ ለኛ እዚህ ደረጃ መድረስ ዋጋ ከፍሏልና ተመልከቱ ዛሬ ላይ የሀገራችን የልብስ ፋሽን ዲዛይን እድገት ሲነሳ ሁሌም ቢሆን ለሙያው ፈርቀዳጅ የሆኑትን እናት መዘከር ተገቢ ነው ለዛም ነው የዛሬ የክብር እንግዳችን አድርገን የመረጥናቸው የዛሬ የክብር እንግዳችን እማማጽ የሆኑ ሚካኤል አምዶም ናቸው አጋጣሚ ሆኖ የተወለድኩት ካርቱም ሱዳን ነው በፈረንጆች አቆጣጠር በ1922 እና ሳስቦ ባልሳሳት በእኛ ህዳር ጽዮን 1914 እዚያ አሁን እንግዲህ 95 እድሜ ይዣለሁ ክብርና ምስጋና ለእግዚአብሔር ይሁን ገና የ12 ዓመት ልጅ በነበሩበት እድሜ ለልብስ ስፌት ሙያ ልዩ ፍቅር እንደነበራቸው የሚናገሩት እማማ ሲሆን ፍላጎታቸውን የተረዱላቸው ወላጆቻቸው የመጀመሪያዋን የልብስ ስፌት መኪና ገዝተው እንደሰጧቸውና በዚች የልብስ ስፌት መኪና የልብስ ስፌት ሙያን ሀሁ እንዳሉ ዛሬም ላይ በክብር ያስቀመጧትን የቀድሞዋን የልብስ ስፌት መኪናቸውን በትዝታ እየተመለከቱ ይናገራሉ። አባቴ በ12 እድሜ የስፌት መኪና ገዝተኝ እቺ ማኪና ብዙ ጋዜጠኞች መጥቶ ያነሷታል። ሳውንደርስ አለች ከኔ ጋር። ምክንያቱ የእግር ማኪና ነች። ያሁኑ ሁሉ በመብራት ነው የሚሰራ። የእኔ ግን በእግር ነው አስካሚ ነው። የእናቴ በእጅ ነበር እንዲህ። እናቴም እንደዛ ነበር ያስተማራችን ስፌት። በኋላ እኔ በ13 ደግሞ እችን የእግር ማኪና ከእጅ ወደ እግር ተሻሻለች ማኪናዋ። አሁን ይሄ ሁሉ የለም እንደ አንቲክ ነው ያሁኑ ይሄ አሁን ያለው ሁሉ በመብራት ነው በኤሌክትሪክ ነው የሚሰራ እና ስለዚህ የስፌት ልብስ ስፌት በዛ ጀመርኩ መጀመሪያ ለአሻንጉሊቴ ለመስራት ከዛ በኋላ ለራሴ መስራት ቀስ እያልኩ በኋላ አንድ አስተማሪ ተቀጠረች እና ቤቴ መጣ ትንሽ ለጥቂት ጊዜ አስተማረችኝ ግን የተፈጥሮዬ በቤት ሙያ በእጅ ስራ በልብስ ስፌት ስጦታ አለ ይላለው ምክንያቱ አሁን ሳስታውሱ የሁሉም የምታዩት እጅ ስራ በ12 እድሜ ሁሉ የሰራሁት ነው እና የተፈጥሮዬ ነው እና ትምህርት ደግሞ ስጨመር የበለጠ ሆነ
በወጣትነት እድሜያቸው በውጭ ሀገር አልባሳት ዝንጥና ሽቅርቅር የሚሉ እንደነበሩ የሚነገርላቸው እማማ ሲሆን በእንግሊዝ ሀገር በሚኖሩበት ወቅት በአንድ አጋጣሚ የተመለከቷቸው የወቅቱ የህንድ ባለስልጣን ከየት እንደመጡ ለእማማ ሲሆን ጥያቄ ያቀርቡላቸዋል። እሳቸውም በኩራት ከኢትዮጵያ እንደመጡ ይመልሱላቸዋል። እናም በእኚህ የህንድ ባለስልጣን በዚህ ውበትሽ ላይ የሀገርሽ ልብስ ብትለብሺ የበለጠ ውብ ትሆኚ ነበር ብለው ያሏቸው ንግግር ለእማማ ሲሆን የሀገራቸውን አልባሳት ዞር ብለው እንዲመለከቱ ምክንያት እንደሆናቸው ይናገራሉ። የንግስት ኤልሳቤት እናት ነበሩ። ኤልሳቤት ልጅ ናቸው እና ስለዚህ እዛ ተጠርቼ ሲሄድ በጣም ለባሽ ነበርኩ። በጣም የታወቅኩ መቼስ ገንዘቤ ባለቤት የሚሰጠኝ ለቤት አስተዳደር እኔ ግን ልብስ ነው የምሰራ፣ ሱቅ ነው የምገኘው። ልብስ በየ ዛሬ የለበስኩት ነገ አለብሰውም። አሁን ሳስቦ እንዴት ነበር የምተዳድረው በእውነት አልገባኝም። እና በቀን በቀን ነው በቃ ልብስ የምለዋውጠው። ሱቅ ነው የምታየው፣ ጨርቅ ስገዛ እና ስሰፋ የፈረኝ ልብስ ነው። በኋላ እንግዲህ እየረሳሁ ነው፣ ግን የህንድ ፕሬዚዳንት እህት የሆኑ ባለቤት የሆኑ እዚህ እኛ ሊጎበኙ መጡ። ስለዚህ ማን ይሆን የጋንዲ እህት የሆኑ የጋንዲ አንድ ነገር ያለበት ነው፣ ግን እዝሜው ስለረዘመ ደግሞ አልጻፍኩትም ረሳሁት። እና ሲያዩኝ በጣም ደስ አላቸው። ጥቁሩ አይታይም፣ ጥቁር የለም በእኛ ጊዜ። ሲያዩ እዛ ደነገጡ። ከየት ሀገር ሰው ነሽ አሉ። ኢትዮጵያ አልኳቸው። ኢትዮጵያ የት ሀገር ነው? አያውቋትም። በኋላ አቢሲኒያ አልኳቸው። አቢሲኒያም አላወቁ። አፍሪካ አልኳቸው። ወላው ዳት ሾርት ኪንግ አሉ። አሁን አልኳቸው የስ ኦይ ሲ ዳትስ ቨሪ ናይስ። እና የለሽም ዩ ዶንት ሃቭ ዩር ናሽናል ድሬስ አሉኝ። አለኝ፣ ግን ለእንደዚህ ያለ ባኪንግሃም ፓለስ ሲመጣ የሚለበስ አይነት አይደለም። ቢሆንም እሱ ብትለብሽ ነበረ የበለጠ የምታምሪው ስላሉኝ እቺ ትምህርት ሆነች። እና በዛ የተነሳ ነው እንግዲህ በማግስቱ መርካቶንም ማላክ ሄድኩ መርካቶ። ልብስ ያን ጊዜ ሱቅ የለም፣ ባቡር መንገድ ነው የምሸጠው። እና እዛ ባቡር መንገድ ሂጄ ሰው ይዞ ሂዶ ከዛ ልብስ ገዛሁና እንዳልኳችሁ ስፌት መኪና አሁን ያለችው ስለነበረች እና ልብሴን ቁርጬ ሰፋሁና ያገር ልብስ መልበስ ጀመርኩ። እና ወዳጆቼ ደግሞ ሰፋላቸው ነበር ኢትዮጵያኖቹ። ከእንግሊዝ ሀገር ወደ ሀገራቸው ኢትዮጵያ ሲመለሱ አይደለም ሴት ልጅ ወንድ ልብስ ሰፊዎች እምብዛም ያልነበሩበት ጊዜ በመሆኑ ሲሆን ጥበብን አደራጅተው የሀገር ልብስ ፋሽንን ለማስተዋወቅ ያሳለፉትን ጊዜ እንዲህ ያስታውሱናል። ብዙ ሰው ይገረም ነበርና ምክንያቱም አንዳንድ ወንድ ነው ሰፊ የሚታይ እንጂ ብዙ አይታይም። እና እኔ ሴት በመሆነ ይህን ሁሉ ስሰፋ ገረማቸውና ሰዎቹ ለወዳጆቼ ብቻ ስለምሰፋ አዘኑና ሴቶቹ ይቅርታ አድርግልን፣ ለምን በገንዘብ አስልልንም እና ሰው ሁሉ ይፈልጋል ያችን ልብስ አሉ። አይ ነውር ነው፣ እኔ በገንዘብ አልሰራም። አባቴ ቢያየኝ ያዝናል። እና ንግድ ማለት ስድብ ይመስለኝ ነበረ ነጋዴ በሆን። አሁን የነጋዴዎች እናት ስሆን እና በጣም በጣም በቃ ተሰማኝ እንዴ ሰው ሁሉ የወቀሰን ነው፣ ለምን ሰራላችኋለች እሷ እያለን ነው። እና ስለዚህ ህዝቡም እንዲያውቅሽ ብሎ አበራቱኝ። ከዛ ደግሞ የኤምባሲ ሴቶች የበለጠ እንግዲህ ብዙ ጊዜ አማርኛ ስለሚያስቸግረኝ እና መጥቶ የአምባሳደሮች ሚስቶች፣ ያን ጊዜ አምባሳደሮች የሉ ሚኒስትሮች ናቸው፣ ሚስቶች መጥቶ ባክሽኛ እንረዳሻለን እና በጀመሪው ልብስ ስፌት ሴት ሁሉ ደስ ብሎታል እና ያዘነኑ በነፃ ስለመሰርላቸው ሲሉ ጊዜ በብዙ ምክር መስፋት ጀመርኩ። በኋላ የቤተ መንግስት ወዳጆቼ ናቸው ልልቶቹ እና እኔን እንዳላፍር ብሎ መቶ ዛፍ ሱቄ ቁጭ ይሉ ጀመር።
ሁሌም የሀገራችንን የባህል ልብስ ክብሩን ጠብቀን ማቆየት አለብን የሚል ጠንካራ አቋም ያላቸው ማማጽዮን ለወጣት ዲዛይነሮች የምለዋል ይላሉ። መጀመሪያ አጭር እንዳይሆን አውቆ የሀገር ልብስ ብሎ አጭር የሀገር ልብስ ተባለ። ሀገር ማለት እናት፣ እናት ማለት ዓለም ማለት ነው። ስለዚህ ይሄ ትልቅ ታሪክ ያለው ነው የሀገር ባህል ሲባል እና መበላሸት የለንም። ግማሾቹ ምን ያርጉታል? የፈረንጅ ልብስ አላችሁ ከፈለጋችሁ ምን ያርጉት፣ ከዛ ያነሰ ብትፈልጉ አርጉት። ግን የባህል ሲባል አይልቅም መልኩ። ህንዶች ሲለብሱ ሳሪ ነው የሚባለው። በአፍሪካ ሀገርም ለብሶ ሁሉ መሬት የጎተተ ነው እና የኛ ግን ትንሽ ከስርዓቱ ወጣ ብለናል። እና ያውም ኢትዮጵያ በአፍሪካ የታወቀች ሀገር ስትሆን በትምህርት ሆነ በሙያ ሆነ፣ ስለዚህ መሳሳት የለብንም። እስካሁን ድረስ አልተሳሳትም እና ልጆች የምመክራቸው አትሳሳቱ። ባህል ባህል ነው፣ ክብር ነው እና ልብሳችን እግራችን ሸፍነው ባህሉን ሳይለቅ መሆን አለበት ብዬ አደራ እላለሁ። ከሰላሳ ዓመት በላይ እንደሚያውቋቸው የሚናገሩት የፓራዳይስ ፋሽን ባለቤት ወይዘሮ ገነት ከበደ ስለማማጽዮን እንዲህ ይሉናል። ወይዘሮ ገነት ከበደ እባላለሁ። የፓራዳይስ ፋሽን ባለቤትና የዲዛይነሯ ነኝ። ፓራዳይስ ፋሽንን ለ25 ዓመታት በሽመና ስራዎች የሚሰሩ ስራዎችን ስሰራ ኖር ያለሁኝ። ማማጽዮንን ማቃቸው የዛሬ 30 ዓመት በፊት ነው። ዋነኛው ምክንያት ሳቸውን በፐርሰናሊ ላቃቸው የቻልኩት የመልስ ልብሴን የሰሩልኝ እሳቸው ናቸው። ግን ከዛ በፊት እናቴ በጣም ብዙ የእሳቸውን አልባሳት ትለብስ ነበረ። ያው ለእኔም ዛሬ የደረስኩበት ደረጃ እንድደርስ አስተዋጽኦ ካደረጉት ዲዛይነር አንዷ ትልቋ በጣም የማከብራቸው ሰው ናቸው ማማጽዮን። ምክንያቱም ለኢትዮጵያ የአገር ባህል አልባሳት ስራዎች ላይ በጣም ኮንሰርን ያላቸው በጣም ትልቅ ክብር ያላቸው የሽመና ስራን በትልቅ ደረጃ ያስተዋወቁ ሰው ናቸው። ተምረውም የመጡት ውጪ ነው እሳቸው። በዛ በሳቸው ጊዜ በተለይ በጣም የሚታወቁት በዛን ጊዜ በአጼ ኃይለሥላሴ ጊዜ የነገስታትን አልባሳት ይሰሩ የነበሩት ማማጽዮን ነበሩ። ኢትዮጵያ ውስጥ በዛ ዘመን ይካሄድ የነበረን የቁንጅና ውድድር አልባሳት በሙሉ ይሰሩ የነበሩት እና ለእኔ የመልሴን ልብስ መስራታቸው ለእኔ ትልቅ ክብር ነው። እንደ ትልቅ ስጦታ ይዤው እኖራለሁ ያንን ልብስ። በጣም አስታውሰዋለሁ አሁን ድረስ። ፎቶግራፉም አለኝ፣ ቦርሳውም አለኝ። ምክንያቱም ስራ ሲሰሩ እንከን የለውም ነበር የእሳቸው ስራ እና በተለይ ጥራት የሚባለውን ነገር ከእሳቸው በጣም ተምሬዋለሁኝ። እኔ እንግዲህ እግዚአብሔር ፈቃዱ ሆኖ እኔ ባለሁበት ዘመን እሳቸው የሰሯቸውን ጥበቦች ወስደን ከእሳቸው ትልቅ ትምህርት ተምረን እሳቸውን ለመወደስ ቢያበቃኝ እግዚአብሔርን የምለምነው ትልቁ ነገር እሱ ነው። የማማጽዮን ለሀገር ባህል አልባሳት ያበረከቱትን አስተዋጽኦ ሁሌም የማይረሳ መዘከር ያለባቸው ታላቅ እናት እንደሆኑ ይናገራሉ። በዚህ ፕሮግራም ላይ ስለሳቸው መነገሩ በጣም ትልቅ ክብር ይሰጠኛል። በእውነት የፕሮግራሙን አዘጋጆች በጣም ላመሰግን ወዳለሁኝ። ምክንያቱም ብዙ ያልተነገረላቸው ሰው ናቸው ማማጽዮን እና በጣም ብዙ ትልቅ ትምህርት ለብዙ ሰዎች በብዙ ፋሽን ትርኢት ላይ በመገኘት ብዙ አድቫይዝ የሰጡ ብዙ ምክርና ብዙ ስራ የሰሩ ሰው ናቸው እና የእሳቸው በዚህ ፕሮግራም ላይ መዘከር ለእኔ ዛሬ በእውነት ትልቅ ክብር ነው። በጣም ነው የማመሰግነው የፕሮግራሙን አዘጋጆች ይሄን ነገር አስባችሁ በማድረጋችሁ። እርግጠኛ ነኝ ለእሳቸውም ለቤተሰቦቻቸውም ትልቅ ክብር ነው፣ ለሁላችንም። በተለይ በአሁኑ ዘመን ብዙ ዲዛይነር ያፈራንበት ዘመን ነው። ለነሱ ትልቅ ምሳሌ ሊሆኑ ብዙ ሊማሩበት የሚችሉበት መድረክ እንደሚሆን ተስፋ አደርጋለሁ። አዲሱ ትውልድ ከኚህ ፈርቀዳጅ የሀገር ባህል አልባሳት ዲዛይነር ከማማጽዮን ብዙ የምንማራቸው ነገሮች እንዳሉ ወይዘሮ ገነት ከበደ ይስማማሉ። አዲሱ ትውልድ መማር ያለበት መጀመሪያ ነገር ላለን የሽመና የባህል አልባሳት ብቻ ሳይሆን እሳቸው በተለይ እዚህ ላይ በጣም ልጠቅሰው የምወደው የባህል አልባሳትን በባህል አልባስነቱ በጣም ትልቅ ክብር ይሰጡ የነበሩ ሰዎች ናቸው እሳቸው። እኛ ትንሽ ወደ ሞደርኑ እንወስደዋለን እና ብዙ ጊዜ ይቃወሙ ነበር አስታውሳለሁኝ፣ የፋሽን ትርኢት ላይ ሲመጡ።
ለምን በኋላ ቅጡን እንዳታሳጡት ይሉ ነበር። በእውነት አሁን አንዳንድ ምናያቸው ስራዎች ላይ በተለይ ከውጪ ስራዎች ላይ ኮፒ ተደርጎ የሚሰሩ ስራዎች ያነሳቸውን አባባል እንዳስታውስ ያረጋኛል። ስለዚህ ምለው ምንድነው የባህል አልባሳታችንን ሳንነካ በባህላዊ ሽመና የሚሰሩ ስራዎቻችንን በሞደርን ዲዛይን ምንስራው በምንም ምንስራው እሱ ላይ ፎከስ ብናረግ የኔ አስተያየት እሱ ነው። በተለይ ደግሞ ኮፒ በማድረግ ላይ ያለው አሁን የሳቸው ስራዎች በሚያስቀይም ሁኔታ ኮፒ ተደርገው በአንዳንድ አካባቢዎች እና ያለን ያ ቢቀር ሌላ ትልቅ ማስተላልፎ መልእክት እሱ ነው። ምክንያቱም እሳቸው ላያዩት ይችላሉ ዛሬ ትንሽ ደክመዋል በድሜም። ስለዚህ ያንን ባናረግና እሳቸውንም እናከብርበትን ስራ እሳቸው የሰሩትን የበለጠ ተሰርቶ አምሮ እናሳይበትን መድረክ ብንሰራ መርጣለሁ። በመጨረሻም ማማጽዮን ሚካኤል አምዶም ለዚህ ትውልድ በሚያስተላልፉት መልእክት እንሰነባበታለን። ዛሬ ፈጠረን ሴቶች ነን እንደኛ ደግሞ ማንንም ያገኘ የለም። ልጅም እናሳድግኛ እናት ማለት ክብር ነው ሀገር ማለት ነው። እና ሰው እኔ ለኔ ትልቅ ክብር ይሰማኛል። የሀገር እናት የልጅ እናት የቤተሰብ እናት እና ስለዚህ እንኩራበት ሴቶች በመሆናችን እንኩራበት። እሺ ታሪ እንዴት አገኘሽ ዶክመንተሪያችንን? በጣም ደስ ይላል በእውነት ደስ ይላል። ምክንያቱም እኔ ሳቃቸው ረጅም አመት ለሳቸው ሞዴል ሆኜ ሰርቼ አቃለሁ እና በጣም የሚገርም ሴት ናቸው ማለት የሚገርም በጣም ስራቸው በሙሉ ጥርት ያለ ቆንጆ በጣም ፈትል ይጣቀማሉ ማንንም ይጣቀማሉና ቲፒካል ትራዲሽን የሚሰሩትና በጣም ጎበዝ ናቸው። በጣም ሁልጊዜም ቀደምቶቹን ማስተዋወስ መዘከሩ ለዛሬው ብርታት ይሆነናል ብለን ስለምናስብ ነው ይሄንን ፕሮግራም ስናዘጋጅ። አሁን ላይ ትልልቅ ሞዴሎችን የምንላቸው ያንቺ ውጤቶች ናቸው እና እነሱን ስትመለከቺ ስራሽን የደረስሽበትን ነገር ቆም ብለሽ ስታስቢው የሚሰማሽ ትንሽ እኔ ያለፍኩበትን ቻሌንጆች ነበርና በሱ ደግሞ በዛ ፉት ስቴፕ እንዳይሄዱ መንገር ነበርብኝ ነው ቁጭ አድርገንም ነግራቸው ምን እንደሚያጋጥማቸው ወደዛኛው ሲሄዱ ወደዚህኛው ደግሞ ኮንቨርሰር ስራቸውን ብቻ ፈሮ ደግሞ ሲሰሩ እንዴት ያለ ሪስፔክት እንደሚያገኙ ካልጠጡ ካላጨሱ ገብቷል። ስትጠጣ ስታጨስ አራዳ ነው እሱ ግን እርድና ሳይሆን ብልግና ነው ለኔ። እና ይሄን ነገር እንዳያደርጉ በጣም መክራቸዋለሁ በእንደዚህ አይነት ነገሮች እንዳይጠመዱ በአጓጉል ነገሮች ፓርቲስፔት እንዳያደርጉና የምንም ነገር ሱሳሱስ እንዳይኖርባቸው መክራቸዋለሁና አሁን ሳያቸው አሜሪካ ነገር አሉ በጣም ባብዛኛዎቹ ጥሩ ደረጃ ደርሰዋል። ምክንያቱም ሁላችንም ኃላፊነት አለብን። እናንተ ከነማማጽዮን ከተላለቆቹ የወሰዳችሁት የቀሰማችሁት ትምርት አለ ከነሱ የተከተላችሁት አርአያ አለ። አሁን ደግሞ ከናንተ ደግሞ ብዙ ወጣቶች ብዙ ነገር ይወስዳሉና እዚ ነገር ላይ ጠንካራ ስራ መስራት አለበት ብዬ ተለማስብ ነው። ፋውንዴሽኑ ነው ዋናው ልክነ የባህል ልብሶቻችን ስንመጣ ቀደም ሲል የሰንበት ላይና በበዓል ቀናት ነበር የሚደረጉት። አሁን አብዛኛው ሰው በፍላጎቱ በመርጫው የሚለብሰው በማንኛውም ቀናቶች ይለብሳልና ልብሶቻችን ከሰንበት ልብስነት አልፈው ወደዚህ እንዲደርሱ ትልቅ ጥረት አድርጋችኋልና በዛ ሂደት ላይ የነበረውን ነገሮች እስኪ። በጣም ከፍተኛ ጥረት ከፍተኛ ኪሳራ ከፍተኛ ድካም ምን በየነገር በጣም ብዙ ከፍተኛ ነገሮችን ያሳለፍነው ወደዚህ ቀን ለመድረስና ወደዚህ ቀን ለማየት የሁላ ሸማኔ መተዳደሪያ እንዲሆን ማድረግ የሄኑላ የጅብ ጥልፍ ባለሙያ መተዳደሪያ እንዲሆን ማድረግ ቀላል ነገር አይደለም። እና ማርኬቱን ሰፋ አድርገ ህብረተሰቡ በሙሉ በተቀባይነት እንዲለብሰው የፈረንጅ ልብስ ቫልዩ ያጣበት ጊዜ ነው። አሁን ያበሻ ልብስ ባለበት ጋር የፈረንጅ ልብስ የዛን ያህል ያጣበት ጊዜ ነው። ስለዚህ ተሳክቶልናል ብለሽ የምታስቢው? በጣም በጣም ፋሽን ሾው ማዘጋጀት ማለት ከፍተኛ ሄደክ ከፍተኛ ኪሳራ ነው። ምንም ነገር የፈለገ ትኬት ሽጥ አይዋጣም ከስራው ነው የምትወጣውና በኔጌቲቭ ነው የምትሰራው። የሉሉ ነገር በማድረክ ስለሆነ እዚህ ላይ ደረስነው ቀላል ጥረት አይደለምና ለዚህም የህብረተሰቡ አመለካከት ተቀይሮ አክሴፕት አድርጎ መልበሱ ራሱ ይሄም የህብረተሰቡ ዊሊንግ ነው የሚያሳየውና ይሄ በጣም ደስ የሚል ነገር በጣም። ከዚህ በተጓዳኝ ደግሞ አንዳንድ የህብረተሰብ ክፍሎች የሚያነሱት ነገርም አለ። ይሄንን ልብስ በማስተዋወቁ ወደ ህብረተሰቡ እንዲገባ በማድረጉ
ደረጃ በደንብ የተሰራበት ነገር አለ። አሁን ህብረተሰቡ ሲያቀው ልብሱ መልበስ ይፈልግን ዋጋው የማይቀመስ ሆኗል። ለአንድ ሴት እስከ 15000 ብር ድረስ አንድ ቀሚስ ሊሸጣል እና መልበስ እንኳን አልቻልንም የሚል ስሞታም አለና እስኪ በሱ ላይ ሊኖር ይችላል። ግን ምንድነው መሰለ 15000 ብር ኮስት የሚያደርግ ልብስ አለ። የ3000 ብሩን ስለምን አልመረጠችም? ለምን የ2500 ሆነ አልመረጠችም? የ15000 አንድ ጠላፊ እንግዲህ ከወር ከሁለት ወር በላይ የሚጠልፈው ከሆነና የዛ እያንዳንዷ መርፌ የሚያርፍበትን ስራ ለምን መረጠች? ገብቷል? ሰው በአቅሙ ነው መምረጥ ያለበት እና ያቅማችንን ከመረጠን በአቅማችን ሰርቭ እንደረጋል። ከዚህ በተጓዳኝ ደግሞ አሁን የዲዛይን ሙያ ልክ እንደ ሙዚቃው ሙያ የኮፒራይት ስጋት ላይ ወድቋል ይባላል። መሰራረቁ ዲዛይን መሰራረቁ ነገሮች በጣም በሚያሰጋው ሁኔታ ላይ ነው ያለው ይባላልና እስኪ ስለሱ ይሄ ነገር በቃ ኔ ለምጀምረን ምጆ ኖርማል ሆነብኛል። ሌቦች አሉ። ሌባ ካላላካ ስትለው ምንም ካልደነገጠ ኖርማል ዝንጥ ጥላ ባለ ሱቆች ይመጣሉ። ሱቅ ላይ ይገቡና አልበማያሉ በትከሻ ተሸፋፍነው ፎቶ ያነሳሉ እና ያስቁኛል። አሁን በጣም ማለት እስከሚሰለቸኝ ኦሬዲ አሁን እነሱ ኖርማል ሆኖብኛል። ለኔ ከስኳር ያለበት ጋር ቁንጫ ይኖራል አይደለ? ስኳሩ ጋር ቁንጫ ይኖራል አይደል? ማሩ ጋር ነብ ይኖራል። ስለዚህ ዲፔንድ ማለት ልዩነት ይኖረዋል። ሰው አእምሮ ለዚህ ለፈጠራ ካልተፈጠረ ምንድነው ያለው ቻንስ? መስረቅ ነው ያለው ቻንስ። ራሱን እንኳን ሻሽሎ ለመማር አይሄድም። አይወዱም መማር አይወዱም። ኑና ተማሩ እንኳን ብለ ድንገት እጅ ከፍንጅ ያስካቸው ለምን አትማርም ስትለው ይላል። ሞር መስረቅ የለመደ ነው ገብቷል አይደል? እና ይሄ የልብ አለመዘጋጀት ነው። ሰው ልቡ ቢዘጋጅ ቢማር አእምሮ ንጹህ ነገር ሰጥቶናል እግዚአብሔር፣ የሚቀበል ነገር ሰጥቶናል። ስለዚህ በዛ ነገር ላይ ዴቨሎፕ ማድረግ እንችላለን፣ ማሻሻል እንችላለን ራሳችንን። ግን ፈቃደኛ ካልሆንክስ፣ በሌባ ከሆንክስ እንደዛ ሆነህ ነው የምትቀረው። እና ከሌብነት ለመውጣት ትሬኒንግ መውሰድ ያስፈልጋል አይደል? የህግ ታራሚዎች እኮ ሲታረሙ ብዙ ስልጠና ይወስዳሉ ሲወጡ ሀገር እንትን እንዲሉ። እነዚህ ግን የከተማ ታራሚ ልበላቸው ምንቻል አላውቅም፣ የሆነ ነገር ናቸው እና ልማዳቸው ነው። እና አሁን እንደውም ምን አለ ፓተንት ራይት አለ። አዳዲስ ፈጠራ ስትፈጥር ሄደ ፓተንት ራይት ታስመዘግብና ያወጣውን ፓተርን ያወጣውን ዲዛይን ታስመዘግባል። እሱን ታስመዘግብና ይሰጣል። በዛ መክሰስ ትችላለ። ተው ሌላና አሁን ፎቶውን ቢሰቅሉ ለፎቶ ካሳ ለአንተ ካሳ ከፍለው የሞራል ካሳ ማለት ነገር አለ፣ ህጉ አስቀምጧል። ብዙ ሄዶ ይሄን ነገር የሚጠይቅ ሰው ስለሌለ ነው። ውድ ተመልካቾቻችን ከዲዛይነር ሳራ መሐመድ ጋር የነበረን አስደሳች ቆይታ ይሄን ይመስል ነበረ። እንዲህ በአማረ ቦታ ላይ ይሄን ቀረጻ እንድናደርግ የተባበሩንን የዋሽንግተን ሆቴልን ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት መልካም ጊዜ ይሁንላችሁ። የዘመን